Heritage Watch Ethiopia Association, what we do is simply promote and protect our Ethiopian heritage. Presenting Summer Break Gardening Program, July to September 2023. በትምህርት ቤታችን የክረምት በጎ አድራጎት ስልጠና ተማሪዎች እየሰለጠኑ ይገኛሉ። ልጆችን ስለ ክላይሜት ቼንጅ አዌርነስ ክሬት ለማድረግ ይረዳል ማለት ነው። የአየር ንብረት ለውጥ በትክክል ዓለማችን ላይ እየተከሰተ ይገኛል። ለአየር ንብረት ለውጥ ግን በጣም የተጠቃች ሀገር ነች ኢትዮጵያ። እንደምታየው የቅርቡ የቦረናን ኬዝ ብናይ ብዙ እንስሳትና ብዙ ሰው የተጎዳበት ነው። የወሰድነው ትምህርት ስለ ግሎባል ክላይሜት ቼንጅ ወይም ደግሞ ዓለም አቀፍ ስለሆነ የአየር ንብረት ለውጥ ነበር። የሰራኑ ተራራዎችን ሰርተናል። እሱን ለማሳየት የፈለግነው ከሰዎችና ተፈጥሮ ያላቸውን ግንኙነት ለማሳየት ነው። እነዛም የምንጫወታቸው ጨዋታዎች ከትምህርቱ ጋራ የተያያዙ ስለነበሩና በጣም ደግሞ የሚያዝናኑ ስለነበሩ ትምህርቱን በቀላል መልኩ ለመረዳት ጥሩ ወይ ነው፣ ጥሩ መንገድ ነበር። The program consisted of a 3-day free training for gardening and climate change awareness. It was given for children aged 13 to 19 or grade 7 to 12. በዚህ ደረጃ ያሉ ተማሪዎች መሰል ዕውቀትና አመለካከት ካላቸው ነገን እቺን ሀገር የመለወጥ ራያቸው የተሻለ ይሆናል የሚል ሐሳብ ስላለኝ ወደ ዋተር ነው የገባነው። ዋተር እንዴት ፖሊት ይሆናል? ፖሊት መሆኑን ልንከላከል እንችላለን። ዋተር ደግሞ ፖሊት የሚሆኑት መንገዶቹን ነው። ይሄን ያየነው። We were privileged to serve 90 students in this first year of offering this program. Training included site visits to Addis Ababa University Arat Kilo campus and the Tsiggereda Garden at the School of Business and Economics, 6 Kilo. አራት ኪሎ ያየነው ውሃን ከከርሰ ምድር ወይም ከምድር በታች እንዴት እንደምናወጣና እንዴት መጠቀም እንደምንችልና ውሃንስ እንዴት እናስተላልፋለን የሚለው ነው። ኢንሴክቶች ወይም ነፍሳቶች የአፈር ለምነትን ይጨምራል። ቆሻሻዎችን ደግሞ ወደ ኮምፖስት ማድረግ እንደሚችሉ አይተናል። ሄሪቴጅ ዎች አሶሲዬሽን ብቻ ሳይሆን ሌሎችም አንድ ላይ ተቀናጅተው ቢያደርጉት ኢንፎርሜሽን ወይ መረጃውን ለማሰራጨት ወይ ዕውቀቱን ለማሰራጨት የተሻለ ይሆናል ብዬ አምናለሁ። እኔ ወደፊት አድርጌ የአየር ንብረቱን ለማስተካከል ለህዝቡ ማስተማር ተረድቻለሁ። አሁን ለውሃ ያለኝ አስተያየት ተቀይሯል። This project was made possible by the generous grant awarded by the British Council and facilitated by the National Trust Organizations, INTO.